ሰላም ጤና ይስጥልኝ። እንደምን ዋላችኋል ተመልካቾቻችን? የዕለተ ሐሙስ የካቲት 24 ቀን 2014 ዓ.ም የአርትስ ቴሌቪዥን ኦንላይን ዜናዎችን ይዘን ቀርበናል። ከመረጃዎቹ ጋር አክሊሉ ማሬ ቆይታ አድርጋለሁ። ኮልፌ አጥናተራ ታይዋን ሰፈር አካባቢ በደረሰ የእሳት አደጋ 7 ሚሊዮን ብር የሚገመት ንብረት መውደሙ ተገለጸ። አደጋው የደረሰው በአዲስ ከተማ ክፍለ ከተማ ወረዳ 10 ልዩ ቦታው ኮልፌ አጥናተራ ታይዋን ሰፈር አካባቢ መሆኑን የአዲስ አበባ ከተማ እሳትና ስጋት ስራ አመራር ኮሚሽን አስታውቋል። ትላንት ምሽት በደረሰው በዚህ የእሳት አደጋ 7 ሚሊዮን ብር የሚገመት ንብረት መውደሙን የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። የህዝብ ግንኙነት ባለሙያው አክለውም እሳቱን ለማጥፋት በስፍራው የተገኙ ሁለት የአደጋ ሰራተኞች በጭስ የመታፈን ቀላል ጉዳት ደርሶባቸው ሕክምናቸውን ተከታትለው እረፍት እንዲወስዱ መደረጉን ገልጸዋል። የኮሚሽኑ ሰራተኞች አደጋውን ለመቆጣጠር ባደረጉት ከፍተኛ ርብርብ 50 ሚሊዮን ብር የሚገመት ንብረት ማዳን መቻሉንም አቶ ንጋቱ ተናግረዋል። አደጋ በደረሰ ቁጥር የእሳት አደጋ ተሽከርካሪዎች መግቢያ መንገድ እያጡ እንደሚቸገሩ የገለጹት አቶ ንጋቱ በዚህኛው አደጋም ተመሳሳይ ችግር ገጥሟቸው እንደነበር ነው የተናገሩት። አደጋን ቀድሞ ለመከላከል እንዲቻል ማንኛውም ሰው የንግድም ሆነ ሌሎች ተቋማትን ዘግተው በሚወጡበት ወቅት ለእሳት መነሳት ምክንያት የሚሆኑ ነገሮችን ትኩረት በመስጠት ጥንቃቄ እንዲያደርጉ አሳስበዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከደቡብ ክልል የትምህርት ዘርፍ ባለድርሻ አካላት ጋር በትምህርት ጥራትና ተደራሽነት ዙሪያ በጂንካ ከተማ ምክክር እያካሄዱ ነው። ሚኒስትሩ በዚህ ወቅት እንደገለጹት በሚቀጥሉት 5 ዓመታት በትምህርት ዘርፍ የገዘፈውን የጥራት መጓደል ለመፍታት ይሰራል። በኢትዮጵያ ለትምህርት ተደራሽነት የተሰጠውን ትኩረት ያህል ለጥራቱ ያለመጨነቅ፣ የትምህርት ዘርፉ ከፖለቲካ ጋር መደበላለቅ፣ ትምህርትና ብሔርተኝነት፣ የግብረ ገብነት ችግርና ሌሎች ምክንያቶች ለትምህርት ዘርፉ የጥራት ማነስ መንስኤ መሆናቸውንም ጠቁመዋል። በዩኒቨርሲቲዎቻችን እየተሰጠ ያለው ትምህርት የተማሪዎችን ብቃት የሚመዘንበት አይደለም ሲሉም ፕሮፌሰር ብርሃኑ ተናግረዋል። በቀጣይ የመምህራንን አቅም ማሳደግ፣ የትምህርት ቤቶችን ደረጃ ማሻሻል እንዲሁም ትምህርትን ከፖለቲካ ነጻ ማድረግ ላይ ትኩረት ይደረጋል ብለዋል። እንደ ፕሮፌሰሩ ገለጻ ህወሓት ኢትዮጵያን ለማፍረስ ባደረገው ወረራ በአማራና አፋር ክልሎች 1085 ትምህርት ቤቶች ማፍረሱን ጠቁመዋል። በዚህም የፈረሱ ትምህርት ቤቶችን ደረጃ በደረጃ የመገንባት ስራ ይሰራልም ሲሉ ጠቁመዋል። ሚኒስትሩ ከውይይቱ በተጨማሪ በክልሉ የተመረጡ ትምህርት ቤቶችን እንደሚጎበኙ ይጠበቃል። ለኢትዮጵያ ንቁም የተሰኘ ዘመቻ በለንደን ተካሄደ። ለንደን በተከበረው 126ኛው የአድዋ ድል በዓል የመታሰቢያ መርሃ ግብር ላይ ለኢትዮጵያ ንቁም የተሰኘ ዘመቻ ተካሂዷል። የኢትዮጵያ የዓለም ፌዴሬሽን የተሰኘ የጥቁሮች ህዝቦች የሆነ ድርጅት ዘመቻውን መምራቱን በለንደን የኢትዮጵያ ኤምባሲ መረጃ ያመለክታል። በለንደን የፌዴሪ አምባሳደር ተፈሪ መለስ በመርሃ ግብሩ ላይ የተገኙ ሲሆን ይህንን መልካም ተግባር ላዘጋጁ አካላት ልባዊ ምስጋናቸውን አቅርበዋል። አምባሳደሩ የአድዋ ድል በዓል ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያን ነጻነትም የላቀ ስፍራ አለው ብለዋል። በአድዋ ድል በዓል የመታሰቢያ መርሃ ግብር ላይ የተለያዩ ማህበረሰቦችን የሚወክሉ ቡድኖች፣ ድርጅቶችና በዩናይትድ ኪንግደም የራስ ተፈሪያን ንቅናቄ አባላት ተገኝተዋል። በመጨረሻም በጦርነቱ ሳቢያ በሰባት ቀናት ውስጥ 1 ሚሊዮን ዩክሬናውያን ወደ ጎረቤት ሀገራት መሰደዳቸው ተነገረ። የተባበሩት መንግስታት ድርጅት ከፍተኛ የስደተኞች ኮሚሽን ባወጣው መግለጫ የዩክሬናውያን ስደት በፍጥነቱ የክፍለ ዘመኑን ክብረ ወሰን ሊይዝ እንደሚችል ያሳያል ብሏል። በቅርብ ቀናት ውስጥ ይህ ቁጥር ወደ 4 ሚሊዮን ከፍ ሊል እንደሚችል ተንብዮ የነበረው ኮሚሽኑ ሁኔታው በዚሁ ከቀጠለ ግን ቁጥሩ ከተጠበቀው በላይ እንደሚሆን ስጋቱን ገልጿል። በተመሳሳይ ችግር በዓለማችን ከፍተኛ ህዝብ በተሰደደባት ሶሪያ 1 ሚሊዮን ሰዎች ከሶሪያ ለመውጣት 3 ወር መውሰዱንም ተቋሙ በንጽጽር አቅርቧል። የሩሲያ ወታደሮች በዩክሬን ጦርነት በከፈቱባት የመጀመሪያዋ ቀን 82,000 ሰዎች የተሰደዱ ሲሆን ከዚያ ወዲህ ባለው ጊዜ በየቀኑ በአማካኝ 117,000 ዩክሬናውያን ሀገራቸውን ለቀው እንደሚወጡ ኮሚሽኑ አብራርቷል። የተባበሩት መንግስታት ድርጅት ባለስልጣናት እስካሁን የዩክሬን ጎረቤቶች በራቸውን ክፍት አድርገው ስደተኞችን በመቀበል ላደረጉት ትብብር አድናቆታቸውን ገልጸዋል። እንደ አውሮፓውያን አቆጣጠር በ2020 በተደረገው ቆጠራ 44 ሚሊዮን ህዝብ ያላት ዩክሬን በአሁኑ ጊዜ 2% የሚሆኑት ዜጎቿ ድንበር አቋርጠው በመሰደድ ላይ መሆናቸው ተነግሯል። የዩክሬን የድንገተኛ አደጋ አገልግሎት ተቋምን ጠቅሶ ዩሮኒውስ እንደዘገበው እስካሁን በጦርነቱ ሳቢያ 2000 ያህል ንጹሐን ዜጎች ተገድለዋል። ክቡራን ተመልካቾቻችን፣ ለዕለቱ የተዘጋጁ የአርትስ ኦንላይን ዜናዎች የተመለከታችኋቸውን ይመስሉ ነበር። መልካም ጊዜም ተመኘሁ።